ሰላም በመላው ዓለም ላይ የምትገኙ ወዳጆቼ ሰላምታ ከያላችሁበት ይድረሳችሁ። እኔ የምላችሁ ቆሜ ነው፣ እንዲህ ከተወዛወዝኩባችሁ ቆሜ ስለሆነ ይቅርታ። ያለችኝን ትንሿን ሀሳቤን የተሰማችኝን ሀሳብ ተናግሬያችሁ ወደ የምሄድበት ወደ ስራ ይሄዳለሁ። እኔ የምላችሁ ሰሞኑን እንደኔ ሆናችሁ ይሆን? እኔ ራሴን እየታዘብኩ ስለሆነ ነው። በጣም ፖለቲካን የምጠላ ሰው ነኝ። ፖለቲካ የሚባል ነገር ፈጽሞ አይመቸኝም። ነገር ግን ይሄ ነገር እንዴት ሆኖ ይሆን? እንዴት ተከስቶ ይሆን? ምን እየሆነ ይሆን የሚለውን ለማወቅ የተለያዩ ቻናሎችን ማየት ጀምሬያለሁ። እውነቴን ነው የምላችሁ፣ እንደዚያ ይሆኝ አላውቅም። ዜናን አያለሁኝ፣ ዘሀበሻ ላይ ሄጄ ዜናን አያለሁኝ። ከዛ በተረፈ ግን ገብቼ እንዴት ሆነ ምናምን የሚለውን ነገር ለመጀመሪያ ጊዜ ማየት ጀመርኩኝ። በዚህ አጋጣሚ ሁለት ነገሮችን ታዘብኩ፣ ሁለት ጽንፍ የሆኑ ነገሮችን ታዘብኩ። የመጀመሪያ ያየሁት ቶሎሳን ነው። ስንቶቻችሁ ናችሁ ቶሎሳን የምታዩት? ቶሎሳ የሚገርም ልጅ ነው። ቶሎሳ ጩኸቱ በጣም የሚረብሸው፣ ሶሪ ቱሴዳ ቶሎሳዬን ከሰማ ይቅርታ። ጩኸቱ በጣም ነው የሚረብሸው፣ በጣም በጣም ኖርቴት የሚያደርገው። ነገር ግን ሀሳብህ ምርጥ ነው። ቶሎሳ ሊያሳየን የሚፈልገው ነገር አለ። ቶሎሳ ባናት ባናቱ ይህንን ሰበር ዜና ይለቅልናል። ምንጩ ከየት እንደሆነ አናውቅም፣ መድኃኒዓለም የሚያውቀው። ግን ደስ ይላል፣ ተስፋ አለ። ቶሎሳን ስትሰሙ ደስ ይላል። ነገ ጥሩ ይሆናል፣ ነገ የኢትዮጵያ ሕዝብ ያርፋል። እንዲያውም አልፎ ተርፎ በቀደም ሲል የሰማሁት ነገር በጣም ነው ደስ ያለ። እውነት የትግራይ እናቶች እባካችሁ ልጆቻችሁን ተመለሱ በሏቸው፣ ተመለሱ ወደ ቤታችሁ። ይሄ ዋጋ የሚያስከፍለን ነገር ዋጋ የምንከፍልለት ነገር ግን ምንም የሆነ ነው ያለው። ይሄ ያለ ዝም ብሎ ያለ አላማ ያለ እቅድ ወይ ደግሞ ለምንም ነገር መጨረሻው የማያምር የሆነ ጦርነት ነው የሚሆነው። እና እባካችሁ ተመለሱ በሏቸው ልጆቻችሁን እያለ ነው። እና በጣም ደስ ይላል። እውነት ነው፣ ብሩህ ነገር ነው የሚያሳየን። እግዚአብሔር ይስጠው፣ እውነት እግዚአብሔር ይስጠው። እውነትም ነው ወገኖቼ፣ በጥይት ህይወት ያልፋል፣ በጥይት ሞት አለ። ስለዚህ እነዚህ ህፃኖች ሞታቸውን እያየን ነበር። ከ16 ዓመት 17 18 ዓመት ያሉ ልጆች ናቸው የሞቱ ያሉት። እና እነሱን አሁንም የትግራይ ሰዎች አሁንም የትግራይ አክቲቪስቶች በቀደም ስል ነበር የትግራይ አክቲቪስት የትግራይ አርቲስቶች በተቻለ መጠን በጣም ደስ የሚል ነገር እንዳየው ልንገራችሁ። ከዚህ ቪዲዮ መሀል ላይ ያስገባዋለሁኝ የብርሃኔ ንጉሴ ታውቁታላችሁ። ኢትዮጵካ ሊንክ የፍቅር ክሊኒክ ሙሴ ምናምን የሚል የሰራ ልጅ ነው። መቀሌ ነው ተወልዶ ያደገው፣ ትግራይ ውስጥ ነው። መቀሌ፣ አድዋ፣ ሽሬ ብቻ ከአንዱ ትግራይ ዞን ውስጥ ነው ተወልዶ ያደገው። በጣም ምርጥ ሰው ነው። ትዊተር ላይ ትዊት ያደረገውን ነገር እዚህ ላይ ለጥፍላችኋለሁ። በጣም ጥሩ ነው። ሁላችሁም እንደሱ ነው መሆን ያለባችሁ። እነ ሰላም ተስፋዬ ጦርነት አንፈልግም የሚል ኢንስታግራማቸው ላይ ለቀዋል። እውነት ነው፣ ጦርነት ለማንም አይበጅም። በተለይ ደግሞ እንደዚህ አይነት አክሳሪ የሆነ እንደዚህ አይነት ጥቅም የሌለው እንደዚህ አይነት አላማ ቢስ የሆነ እንደዚህ አይነት የማይበጅ ለማንም የማይበጅ ለሆኑ ለተወሰኑ ሰዎች ብቻ የሚበጅ አይነት ነገር ውስጥ ጦርነት ለማንም የሚጠቅም ስላለውና እናንተ የወጣችሁ ዘፋኞች እነ ትራስ ኮበል ላይ በቀደም ፎቶሽን አድርጌ ያለ ፎቶን አድርጌ ነበር። እነ አብርሃምን አሁን ኢትዮጵያ አንድ በጣም የሚገርም ነገር አለው በአማርኛ ሆኖ የተረጎመው ከነ ሚስቱ የሚዘፍነው ሰውዬ ማለት ነው። እና ይሁን እኔ ብቻም ብዙ ዘፈን እንትን አለልም እና በቃ ኢትዮጵያ ስለ ኢትዮጵያ በጣም የሚዘፍን ሰው ነው አይደለም። እናንተ የትግራይ አርቲስቶች እየወጣችሁ ህዝባችሁን መቆም አለበት ባሉ በሉ ይሄም የኔ ሀሳብ ነው። እና ቶሎሳን በጣም ሳላደንቀው አላልፍም። በዚህ አጋጣሚ ጥሩ ነው እያደረገ ያሉ እየተረጋጋችኋል፣ ወደፊት ጥሩ ይሆናል። ወገኖች ተስፋ ቀላል አይደለም። ተስፋ ሰው ልጅ ተስፋ ባይኖረው እኮ አይኖርም። ተስፋ ባይኖረው ምንድን ነው የምንሆነው? ነገ ትሞታለህ የሚባል ሰው እና ሞቱን የማያውቅ ሰው እኩል አይደለም አይደለ? እዚህ ተስፋ ደስ ይላል፣ ሩቅም ቢሆን ደስ ይላል። ጥሩ ነገር ማሰብ። ወደ ሌላው ደግሞ ልመለስ። ወይ አረብኛ ምንድን ነው የሚባለው? ያድልያና የአላህ ይላል አረቦቹ ሲያዳንቁ፣ አበሻ ደግሞ ሲያዳንቅ በስመአብ ይላል አይደለ? እያዳነኩ ነው። በስፓኒሾቹ ደግሞ ሲያዳንቁ ላቲኖቹ አዲዮስ ሚዮስ ኬስቶ ኤስቶ ፔሌግሮሶ ይላሉ። እኔም ሳዳንቅ ሶስት ስልሳ ይባል በስማ ምንድን ጉድ ነው? በእግዚአብሔር ምንድን ውርጅብኝ ነው የምታወርዱብን? በስማ አቤት ስታቀሳስሩት
አማራ፣ ኦሮሞ፣ ትግራይ ምናምን በኢየሱስ ምን ሆናችሁ ነው? ጥሩ ነው። ኦኬ፣ መቃወሙ፣ ህዝቡን ማንቃቱ፣ የህዝቡ ያላየውን ማሳየቱ አሪፍ ነው። ግን በዛ እንደው ራሳችሁን ታዝባችሁ ታውቃላችሁ? አንድ እኮ ተስፋ አሁን ሰሞኑን በተከታታይ እየሰማችሁ ነው ያለሁት። ተስፋ በቃ 360 ስትሰሙ የሆነች የተጎሳቆለች ኢትዮጵያ የሆነች በቃ አጣራ ሁሉ በአንተ በቃ ሶሪያ። እኔ 360 ከሰማሁ በኋላ የሚታየኝ የየመንና የሶሪያ እውነት እነሱ አይነት ከተሞች ነው የሚታዩኝ። በቃ ኢትዮጵያ ውስጥ ሁሉ በቃ ተደብድቦ ጦርነት እንትን ብሎ ከትግራይ ጋር ሲያልቅ እዚህ ደግሞ ኦሮሞ ጋር ይጣላል። እንደዚህ የምታወሩት ሁሉ ውርጅብኝ በኢየሱስ። ኧረ እግዚአብሔር ይፈውሰን። እንዴ እንደሱ አትበሉ በእናታችሁ። እንደዚህ አይነት ኢትዮጵያን እግዚአብሔር አምላክ በቃ አያሳየንም። ተስፋ ስጡ። ምን አለ ተስፋ ብትሰጡ። እኔ አሁን በተከታታይ ፕሮግራማችሁን እያየሁት ነው ያለሁት። ተስፋ የሚባል ነገር የላችሁ። አብይም ተወቅጡታላችሁ፣ ተወቅጡታላችሁ፣ ተወቅጣችሁ ምን ቸገር ነው? ውቀጡት፣ ታጡታላችሁ፣ ታጡታላችሁ፣ ልታሰጡት አስጡት። ለኢትዮጵያ የማይበጅ ከሆነ አድርጉ። እኛ አበበን መጣ፣ ፈለቀን መጣ፣ ገብረ ጊዜ መጣ፣ ቡችራን መጣ፣ ተክላይን መጣ፣ ፈይሳ መጣ፣ መገርሳ ምን አገባ? እኛ የሚያገባን ኢትዮጵያን የሚወድ ኢትዮጵያን ወደፊት የሚያራምድ ኢትዮጵያን ኢትዮጵያ ህዝቤ ህዝቤ የሚል ህዝቤ ኢትዮጵያ ማለት እኮ ህዝቤ ነች የሚል እሱ ከመጣለን እኛ ምን ያገባል? እናንተ እያነቃችሁት ነው ህዝቡን። ጥሩ ነው፣ ግን የህዝቡ ማንቃት እንደዚህ በጨለምተኛ ጨለምተኛዎች ናችሁ። በጣም በጣም ጨለምተኞች ናችሁ። እውነት አላውቅም። ሀብታሙ በጣም ነው ምን እግዚአብሔር እውነት እግዚአብሔር እንኳን ለዚህ ጊዜ አበቃ። በብዙ ነገር ውስጥ እንዳለፍ ታውቃለሁ። አንተ ኤርሚያስ የሚባለውም ሰው ግን ጭልም ያለች ኢትዮጵያ ባካ እንደ ትንሽ ብርሃን ያላት ኢትዮጵያን አሳዩን። እና ጥሩ ነው ማንቃታችሁ። አሁንም ያላዩትን ማሳየታችሁ ጥሩ ነው፣ ግን ጭልም ያለ ነገር ሆነ። እንዳልኳችሁ እኔ ፖለቲካ በጣም ነው መጣለው፣ ግን ሰሞኑን ብርሃኑ ነጋ ከትናንትና ማታ ይመስለኛል ስሰማ ነበር፣ እና የሚገርም ነገር ሲናገር ሰማሁት። አንቺ የማደጋፊ ነሽ ምናምናም ካላችሁ አውቃለሁ፣ ወያኔ በጣም ብዙ ነገር እንዳጠፋ አውቃለሁ። ወያኔ የተወሰነ ሰው ትግራይ አይደለም ትግራዮች አይደሉም ወያኔ የሚባል የሆነ ወያኔ ውስጥ ደግሞ ሌላውም ይኖራል። ሌላውም ኦነግ ምናምን ምናምን የተለያዩም ይኖራል። ብቻ የሆነ ጥፋት እንዳጠፉ ሌብነት እንደሰሩ ብዙ ነገር እንዳደረጉ ለራሳችሁ እንደተጠቀሙ አውቃለሁ። ፖለቲካ አላውቅም ማለት ይህን አላውቅም ማለት አለ። ግን ምን ሲል ሰማሁት፣ በጣም እንደ ወያኔ የሚገርም ፖለቲካ የለም ፓርቲ የለም አለ። በቃ ዘረፈ። ከዘረፈ በኋላ እስቲ በቃ ኑር ተባለ። ዘርፉ ወገኖቼ፣ በጣም እኮ ቀላል ነገር እኮ ነበር። ይቅርታ ይቅርታ በቃ ብላችሁ በሰላም ያላችሁን ብር ብትን እያረጋችሁ ውስኪያችሁን እየጠጣችሁ ጠጃችሁን በጥሎ እያወራረዳችሁ የፈለጋችሁት ቦታ በፈልጉ ዱባይ፣ በፈልጉ ሺሰልስ፣ በፈልጉ ዩሮፓ፣ በፈልጉ አሜሪካ ሆናችሁ መኖር ትችሉ ነበር። ከእንደገና እኔ ምን ሆናችሁ ነው እነ ስብሐት ነጋ ምን ሆናችሁ ነው? እነ ስዩም ምን ሆናችሁ ነው? እነ ደብረ ጽዮን ምን ሆናችሁ ነው? ያ ደግሞ ሰውየው ማን ነበረ? ስኳር እንትን ያለው ፀሐዬ የሚባለው ሰውዬ ምን ሆናችሁ ነው? እንዴ በቃ እንጂ ያላችሁን ነገር አሁንም እኮ ገና ነው፣ አልረፈደም። አሁንም በቃ እኛ ለትግራይን ህዝብ እንደው አስበን ነበረ ምናምን ብላችሁ ተለሳልሳችሁ አሪፍ ሆናችሁ ምን አለበት ሰላም ብትሰጡ? ምን አለው ልጆቹ ባይሞቱ? ስለዚህ ብርሃኑ ነጋ የሚገርሙ ናችሁ። እንደናንተ የሚገርም የለም። ምክንያቱም የዘረፋችሁትን ዘረፋችሁ። አሁንም ደግሞ ካላስተዳደር አልጠግባይ ሲተፋ ያድራል ይባላል። አልጠግባይ ሆናችሁ ለዛ ነው እኮ ችግር የመጣው። ስለዚህ አሁንም ይህንን የምትሰሙ ሰዎች ትግራይ እንደ ትግራይ ውብ፣ እንደ ትግራይ መልካም፣ እንደ ትግራይ ጠንካራ ህዝብ የለም። ንገራችሁ ግን አሁንም እኛ ለእናንተ ምቾት፣ እኛ ለእናንተ ስልጣን፣ እኛ ለእናንተ አልጠግባይነታችሁ ልጆቻችሁን አንገብርም፣ ልጆቻችን አንሰጥም ብሎ የእነሱ ልጆች የት ናቸው? የእነሱ ልጆች ዩሮፕ ናቸው። የእነሱ ልጆች ዩሮፕ ናቸው፣ አሜሪካ ናቸው፣ ለንደን ናቸው። የእኛስ የምስኪን ወገኔ ልጅ ይማገዳል ማለት ነው። ስለዚህ አስቡበት፣ አሁንም አስቡበት፣ አስቡበት፣ አስቡበት ባካችሁ። ጸሎት እናድርግ። እግዚአብሔር አምላክ ይሰማናል። እንጸልይ። ወዳችኋለሁ። ከተወዛወዝኩባችሁ ቆሜ ስለሆነ ነው።
ወዳችኋለሁ። እግዚአብሔር አምላክ ሀገራችን ብርክ ያርግልን። ይሄ የሞት መንፈስ፣ የጦርነት መንፈስ፣ የትምክት መንፈስ በእግዚአብሔር ስም ይመታ።